ተናስተለን የተከበራችሁና የትሮዳሽ ተመልካቾቻችን እንደምንላችኋል። ሰኔ 21 ቀን 2013 ዓ.ም ተመረጠ ከቀኑ 6 ሰዓት ከ30 ሆኗል። ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የዜና አዲስ መረጃችን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ቆይቷል። ታዲያ በቆይታችን የተለያዩ በአጫጭር እንደዚሁም በዝርዝር የምንመለከታቸው ወርሰ ጉዳዮች ይኖሩናል። የጤና የቢዝነስ እና ስፖርት መረጃዎችም ሰዓታቸውን እየጠበቁ ወደ እናንተ ይደርሳሉ። ቀዳሚ ማድረገው ደግሞ አርእስተ ዜና ነው። ባለፈው የተከልናቸው ችግኞች አካል ሆነው እነዚህ ችግኞች ክብካቤ አግኝተው እንዲጸድቁ የማድረግ ከሁሉ በላይ ደግሞ የሚቀጥለው ትውልድ የለመለመች ሀገር እንድረከም የዛሬው ወጣትና የዛሬው ትውልድ የሚከፍለው ዋጋ የሚያስቀምጠው አሻራ ስለሆነ ይሄ አሻራችን በሚገባ አጽንተነው ለሚቀጥለው ትውልድ ለማሻገር የጀመርነውን የተከላ ፕሮግራምን ባህላችን አድርገን እንደዚሁም ክብካቤያችንንም ባህላችን አድርገን ኢትዮጵያን አረንጓዴ የበለጸገች የማድረግ ስራችን አካል አድርገን እጅ ለእጅ ተጠናክረን መቀጠል ይኖርብናል። ችግኞችን በመትከልና በመንከባከብ ለሚቀጥለው ትውልድ ለመለመች ኢትዮጵያን ለማስረከብ ሁሉም የህብረተሰብ ክፍል ሊሰራ ይገባል ሲሉ የአዲስ አበባ ከተማ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መለስ አለሙ ተናገሩ። ከውጭ ሱዳን በዳርፎር ግዛት ውስጥ በተፈጸሙ የጦር ወንጀሎች የሚፈለጉ የቀድሞ ባለስልጣናቷን ለዓለም አቀፉ የወንጀለኞች ፍርድ ቤት ICC አሳልፋ እንደምትሰጥ አስታወቀች። በምልክት ቋንቋ ፍቅር ተከበደ እንዲሁም ነሳለ ገብርኤል ተባረክ ከመለው የስቱዲዮ ባለሙያዎች ጋር በጋራ በመሆን እስከ ዜናዎቹ ፍጻሜ ድረስ አብራራችሁን ቆያለን። አብራራችሁን ቆዩ። ቀዳሚ ማድረገው ደግሞ በአጫጭር መረጃዎች ወደ ተዘጋጁት ይሆናል። እስከ ግንቦት ወር 25472 ዜጋዎች ከ8 ሀገራት ወደ ኢትዮጵያ መመለሳቸውን የሰላም ሚኒስትሯ ወይዘሮ መፈሪያት ካሚል ገለጹ። ሚኒስትሯ ባለፉት ወራት ወደ ሀገር ውስጥ ተመላሽ የሆኑ ዜጎችን ጉዳይ በሰላም ሚኒስቴር አስተባባሪነት በዋናነት ከውጭ ጉዳይ ሚኒስቴር ለሰላም ሚኒስቴር ተጠሪ ከሆኑ ተቋማት ከሰራተኛና ማህበራዊ ጉዳይ ሚኒስቴር እንዲሁም ከሌሎች መንግስታዊ ካልሆኑ ድርጅቶች ጋር በመቀናጀት ሲሰራ መቆየቱንም ተናግረዋል። እስከ ግንቦት 13 ቀን 2013 ዓ.ም ከ8 ሀገራት ተመላሽ የሆኑ 25472 ዜጎችን ተቀብሎ በማስተናገድ በቆይታ ወቅትና ወደ መኖሪያ ስፍራው ሲጓጓዙ አስፈላጊውን ወጪ በመሸፈን ከቤተሰብ ጋር ማቀላቀል እንደተቻለም ገልጸዋል። ከትናንት ምሽት ጀምሮም 3691 ዜጎች ከሳውዲ አረቢያ መመለሳቸውን የገለጹት ሚኒስትሯ ይህም ተጠናክሮ እንደሚቀጥል በማህበራዊ ትስስር ገጻቸው አስፍረዋል። በቅርቡም በሳውዲ የሚገኙ ዜጎችን ሁኔታ ላይ ምላሽ ለመስጠት ወደ ሳውዲ አረቢያ የተጓዘው የሉካን ቡድን በሳውዲ አረቢያ የኢትዮጵያ ኤምባሲ ጋር በጋራ በተሰራው ስራ ዜጎችን በየዕለቱ የማጓጓዝ በተዘጋጀላቸው ጊዜያዊ መጠለያ ማሳረፍ፣ የምግብና አልባሳት አቅርቦት ሂደቱንም ያጠናቀቁት የትራንስፖርት ወጪያቸውን ሸፍኖ ወደ ቤተሰብ የመሸኘት ተግባራት በመከናወን ላይ እንደሚገኝም ወይዘሮ ሙፈሪያት ካሚል ገልጸዋል። በአንዳንድ አካባቢዎች የመልሶ ማቋቋም ተግባራት በየደረጃው በሚገኙ አስተዳደር አካላት አማካኝነት በመከናወን ላይ የሚገኝ ሲሆን በቀጣይም ተጠናክሮ የሚቀጥል ይሆናል ብለዋል ሚኒስትሯ። ወደ ሁለተኛው አጭር መረጃ የሳልፍ ደግሞ አገር አቀፍ የምግብና ስነ ምግብ ስትራቴጂ ጥናት ሊከናወን መሆኑን የኢትዮጵያ የህብረተሰብ ጤና ኢንስቲትዩት አስታውቋል። ጥናቱ የአገሪቱ የስነ ምግብ ስርዓት ያሉበት ችግሮች ምን ይመስላሉ የሚለውን በመለየት ግኝቱን የፖሊሲና ስትራቴጂ ግብዓት ለመሰብሰብ ያለመ ነው ተብሏል። በዚህም በዳሰሳ ጥናቱ 16,000 አባወራዎች የሚሳተፉ ሲሆን በቀጣይም ለ10 ዓመታት ለሚተገበሩ የስነ ምግብ እቅዶች መነሻ የሚሆን እንደሆነም ተገልጿል። ጥናቱ በመላ ሀገሪቱ በተመረጡ አካባቢዎች ላይ የሚከናወን ሲሆን ለዚህም ለተመደቡ የመረጃ ሰብሳቢዎች ስልጠና መስጠት ተጀምሯል ነው የተባለው።
የጀነራል ሰዓረ መኮንን ገዳይ አስር አለቃ መሳፍንት ጥጋቡ በእድሜ ልክ ጽኑ እስራት ተቀጣ። አቃቤ ሕግ በሞት እንዲቀጣ ጥያቄ አቅርቦ የነበረ ቢሆንም እንኳም ተከሳሽ አራት የቅጣት ማቅለያ በማቅረቡ ቅጣቱ በእድሜ ልክ እስራት እንዲቀል ፍርድ ቤቱ ወስኗል። የፌዴራሉ ከፍተኛ ፍርድ ቤት የጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎት ነው የቅጣት ውሳኔውን ያስተላለፈው። ክቡራን ተመልካቾቻችን እየተከታተላችሁ የምትገኙት ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን እየተላለፈላችሁ የሚገኘውን የቀትር የዜና አዲስ መረጃዎቻችን ነው። እንግዲህ ቀደም ሲል በአጫጭር ወደ እናንተ ያቀረብናቸው መረጃዎች እንደተከታተላችኋቸው ይመስሉ ነበረ። አሁን ደግሞ የምናልፈው በዝርዝር ወደምንመለከታቸው ርዕሰ ጉዳዮቻችን ይሆናል። ችግኞችን በመትከልና በመንከባከብ ለሚቀጥለው ትውልድ የለመለመች ኢትዮጵያን ለማስረከብ ሁሉም የህብረተሰብ ክፍል ሊሰራ እንደሚገባም የአዲስ አበባ ከተማ የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መለስ አለሙ ገልጸዋል። በየካ ክፍለ ከተማ የአረንጓዴ አሻራ የችግኝ ተከላ መርሃ ግብርም በሚሊኒየም ፓርክ ተካሂዷል። ዘለቃሽ ግርማ ኑ የካንና አልብስ በሚል መሪ ሐሳብ የአዲስ አበባ ከተማ ብልጽግና ፓርቲ ጽፈት ቤት ኃላፊ አቶ መለስ አለሙ በየካ ክፍለ ከተማ ሚሊኒየም ፓርክ ያረንጓዴ አሻራ የችግኝ ተከላ መርሃ ግብርን አስጀመሩ። በመርሃ ግብሩ ላይ በጎ ፈቃደኞች፣ የሃይማኖት አባቶች፣ የኪነ ጥበብ ባለሙያዎች፣ አርበኞችና የክፍለ ከተማው ነዋሪዎች ተገኝተዋል። የአዲስ አበባ ከተማ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መለስ አለሙ ችግኞችን ተንከባክቦ ለማጽደቅና ከዚህ ተግባር ጎን ለጎን ደግሞ ዲሞክራሲን ለማጽናት እንደሚሰሩ ገልጸው ችግኞችን በመትከልና በመንከባከብ ለሚቀጥለው ትውልድ የለመለመች ኢትዮጵያን ለማስረከብ ሁሉም የህብረተሰብ ክፍል በርትቶ ሊሰራ እንደሚገባም ገልጸዋል። ዛሬ የምንተክለው ችግኝ ባለፈው የተከልናቸው ችግኞች አካል ሆነው እነዚህ ችግኞች ክብካቤ አግኝተው እንዲጸድቁ የማድረግ ከሁሉ በላይ ደግሞ የሚቀጥለው ትውልድ የለመለመች ሀገር እንዲረከም የዛሬው ወጣትና የዛሬው ትውልድ የሚከፍለው ዋጋ የሚያስቀምጠው አሻራ ስለሆነ ይሄ አሻራችን በሚገባ አጽንተነው ለሚቀጥለው ትውልድ ለማሻገር የጀመርነውን የተከላ ፕሮግራምን ባህላችን አድርገን እንደዚሁም ክብካቤያችንንም ባህላችን አድርገን ኢትዮጵያን አረንጓዴ የበለጸገች የማድረግ ስራችን አካል አድርገን እጅ ለእጅ ተጠናክረን መቀጠል ይኖርብናል። የክፍለ ከተማው ምክትል ዋና ስራ አስፈጻሚ አቶ አስፋው ተክሌ የተጀመረውን አረንጓዴ አሻራ የማሳረፍ ተግባር አጠናክሮ በመቀጠል ለአየር ንብረት ለውጥ፣ ለኢኮኖሚ እድገት አበርክቶ ያለው በመሆኑ ከበጎ ፈቃደኞች ጋር አብሮ መስራት ያስፈልጋል ብለዋል። በቀጣይነት መሰራትና የህዝብ ባህል እየሆነ ያለ የአዲስ አበባችንን አጠቃላይ የአየር ሁኔታ የሚቀይርና በሀገራችንም ላይ ትልቅ ትርጉም ባለው መልኩ ተጽዕኖ የሚያመጣ በመሆኑ ይህ ስራ በዚህ ዓመትም በቀጣይነት እንደ ከዚህ በፊቱ ሁሉንም የህብረተሰብ ክፍል በማሳተፍና ለዚህ ዘርፍ ከፍተኛ ትኩረት በመስጠት ስራችንን ከህብረተሰባችን ጋር በሰፊው እየሰራን ነው። በተያዘው የክረምት ወቅት አረንጓዴ አሻራን በማሳረፋቸው ኃላፊነታቸውን መወጣት መሆኑን የሚናገሩት ተሳታፊዎቹ ደግሞ ችግኞችን ከመትከል ባለፈ እንክብካቤ በማድረግ አዲስ አበባን አረንጓዴ ለማልበስ የሚጠበቅባቸውን ኃላፊነት እንደሚወጡም ተናግረዋል። የሚደረገው ነገር በገንዘብ የሚተመን አይደለም፣ ህይወት ነው። አንድ ዛፍ ተከልም ማለት አንድ ህይወት ተከልም ማለት ነው። ምክንያቱም ከተፈጥሮ ጋር የተገናኘው ይህ ንጹህ አየር የምናገኘው ይሄን የተፈጥሮ የሰጠችንን ነገር መቀጥቀጥ፣ መጨፍጨፍ፣ መቁረጥ ሰው እንደ ማጥፋት ነው የሚቆጥረው ማለት ነው። እና የምንኖርበት ነው የምንተነፍስበት ነው። ለልጆቻችን አባቶቻችን ደን ነበር ያስረከቡን። ይሄን የተራቆተውን ደግሞ መልሰን ካልተከልን የእነሱን አደራ እንደበላን ነው የምቆጥረው። መትከል እንግዲህ ከዛሬ ጋር ሶስተኛ አይነት ስተክል ማለት ነው። እሱም ደግሞ እየሄድኩኝ በተከልኩበት አካባቢ እንከባከበዋለሁ። ችግኝን መትከል ብቻ ሳይሆን እናንከባከባለን፣ ለህብረተሰቡ እኛም እናስተምራለን። ችግኝ መትከል ማለት ልጅ ማሳደግ ነው። ልጅን ስናሳድግ በጣም ደስ እያለን ነው እና ይሄ ለህብረተሰቡ በጣም ለወደፊትም ቢሆን ትልቅ ነገር ነው። በየካ ክፍለ ከተማ በ2013 የክረምት ወቅት የአረንጓዴ አሻራን ማሳረፍ ተግባር ከ800,000 በላይ ችግኞች እንደሚተከሉም ተመላክቷል።
በኢትዮጵያ ያሉ ከ27 ሚሊዮን በላይ ተማሪዎችና ከ700 ሺህ በላይ መምህራን ይዘን ኢትዮጵያ በደን ሽፋን ልትራቆት አይገባም አሉ የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ። በትምህርት ቤቶች ለጸብ ቀጠሮ የሚያዝበት የነበረውን ሰኔ 30 ቀን ወደ በጎ ተግባር በመቀየር እንደ ሀገር ከ500 ሚሊዮን በላይ ችግኞችን በትምህርት ዘርፉ ለመትከል እቅድ ይዘናል ብለዋል ሚኒስትሩ። የትምህርት ሚኒስቴር የተለያዩ የዘርፉ አካላትና ኃላፊዎችም በተገኙበት በአርባ ምንጭ ከተማ አርባ ምንጭ ሁለተኛ ደረጃና መሰናዶው ትምህርት ቤት ችግኝ ተክለዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን በቀጥታ የስልክ መስመራችን ላይ ሪፖርተራችን ሄኖክ ተሰማ ይገኛል። ከእሱ ጋር የተወሰነ ቆይታ የምናደርግ ነው የሚሆነው። ሄኖክ እንደምን ውለሃል? እንደምን ውለሃል ሰዋል። መልካም። እስኪ አጠቃላይ የትምህርት ሚኒስቴር እንደዚሁም በማህበረሰቡ አካባቢ ያለውን በአርባ ምንጭ ከተማ የችግኝ ተከላ መርሃ ግብር ሂደት አስመልክተ ለአድማጭ ተመልካቾቻችን አድርስልኝ። መልካም። እንግዲህ ቀደም ሲል እንደተናገርከው የትምህርት ሚኒስቴር በዚህ በአርባ ምንጭ ከተማ የአርባ ምንጭ ሁለተኛ ደረጃና መሰናዶ ትምህርት ቤት ላይ ነው እንግዲህ ከተማሪዎች መምህራንና እንደዚሁም ደግሞ ከትምህርት ዘርፉ የተለያዩ ከፍተኛ ኃላፊዎች ጋር በጋራ በመሆን የችግኝ ተከላ መርሃ ግብራቸውን ያከናወኑት። ይህ ተግባር እንግዲህ በተለይ በትምህርት ስርዓት ውስጥ ሁላችንም እንደምናውቀው እንግዲህ ከዚህ ቀደም በትምህርት ቤቶች ላይ በየትኛውም ጊዜ ጸብ ያላቸው ወይም ቂም ያላቸው ተማሪዎች ያው ሰኔ 30ን እንደመቀጣጠሪያና የቂማቸውን መወጣጫ ለማድረግ እንደዚህ አይነት ቀጠሮች ይያዙ እንደነበር ይታወቃል። የትምህርት ሚኒስቴርም እንግዲህ ይህን ቀን በትምህርት ዘርፉ ላይ በመጥፎ ቀን ተስሎ መቀመጥ የለበትም በሚል ሰኔ 30ን ከአምና ጀምሮ እንግዲህ የትምህርት ዘርፉ እንደ ሀገር አጠቃላይ በእኩል ሰዓትና በእኩል ቀን ችግኝ ተከላ መርሃ ግብር እንዲያከናውኑበት ማሰቡ ይታወቃል። አምናም ወደ 300 ሚሊዮን ችግኞችን እንግዲህ በክረምት ወራት በትምህርት ዘርፉ ተተክሏል። ዘንድሮ ሜነኑ እቅድ ተይዞ ወደ 500 ሚሊዮን ችግኞችን የትምህርት ዘርፉ መምህራን፣ ተማሪዎችና ሌሎችም በትምህርት ሴክተር ውስጥ ያሉ የተለያዩ ሰራተኞች ችግኙን እንዲተክሉና ይሄ ኢትዮጵያን እናልብስ የሚለውን እንግዲህ ሀገራዊ ጥሪ የበለጠ እንዲደግፉ እቅድ ይዞ እየተንቀሳቀሰ እንደሆነ የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ገልጸዋል። በዚህ መድረክ ላይ ማለት ነው እና እንደ አጠቃላይ የሰኔ 30ውን እንግዲህ መርሃ ግብር ለማስጀመር ዛሬ ከዚህ ቀደም የመጀመሪያው የአረንጓዴ አሻራ መርሃ ግብርን ጠቅላይ ሚኒስትር ዶክተር አብይ አህመድ ሲያስጀምሩ በዚህ በአርባ ምንጭ ከተማ ነበር ያስጀመሩት። ልክ እንደዚሁ በተመሳሳይ ነው እንግዲህ የሰኔ 30ው ቀጠሮ ዛሬ ላይ በትምህርት ሚኒስቴርና የትምህርት ዘርፍ የተለያዩ ባለድርሻ አካላት በተገኙበት የዛ የመቀጣጠሪያ ቀን በማድረግ እንግዲህ መምህራን፣ ተማሪዎች በዚህ በአርባ ምንጭ ከተማ የሚገኙ እንደዚሁም ደግሞ ከየክልሉ እና ከተማ አስተዳደሮች ያሉ የትምህርት ቢሮ ኃላፊዎችን ጨምሮ የችግኝ ተከላ መርሃ ግብሩን ያከናወኑት። መግቢያ ላይ እንዳነሳው እንግዲህ በሀገሪቱ ከ27 ሚሊዮን በላይ ተማሪዎች እና ከ700 ሺህ በላይ መምህራን እንዳሉ ሚኒስትሩ አንስተዋል። እነዚህ ሁሉ እንግዲህ ልክ እንደ ችግኝ በተለይ እነዚህ 700 ሺህ መምህራኖች ሲታሰቡ 27 ሚሊዮኑን ትውልድ የሚያፈሩ ኮትኩተው የሚያሳድጉ ናቸው እና እነዚህ ሁለቱ በጋራ በመሆን ደግሞ ለቀጣይ ትውልድ የለማች ያልተራቆተች ሀገርን ማስረከብ ያስፈልጋልና የትምህርት ዘርፉ በዚህ ትልቅ ኃላፊነቱን ሊወጣ ይገባል ሲሉ ነው መልእክታቸውን ያስተላለፉት። የዘንድሮው መሪ ቃል እንደሚታወቀው ኢትዮጵያንና ልብሳት የሚል ነው እና ሚኒስትሩ ይህንን ሀሳብ ሲገልጹ ኢትዮጵያንና ልብሳት ማለት አሁን ወደ መራቆት ደረጃ እየሄደች ነው ማለት ነው፣ ወይንም ደግሞ እየበረዳት ነው ማለት ነው። ስለዚህ እኛ እያለን ደግሞ ሀገራችን ላይ ይህ ሊሆን አይገባም። ስለዚህ እየበረዳትም ከሆነ እየተራቆተችም ያለች ከሆነ እኛ እያለበስናት ተገቢውን እንክብካቤ በማድረግ አረንጓዴ ልናደርጋት ይገባል ሲሉ መልእክታቸውን አስተላልፈዋል ማለት ነው። ቀደም ሲልም እንዳነሳሁት በዛው ልክ ይሄ የሰኔ 30 ቀጠሮ የሚደረገውም ለልማት መሆን አለበት በትምህርት ዘርፉ ላይ ሲሉ ነው መልእክታቸውን ያስተላለፉት ማለት ነው። ከዚህ በተጓዳኝ የብልጽግና ፓርቲ የህዝብ ግንኙነት ኃላፊ ዶክተር ቢቂላ ኦርሶም በመምህራን እጆች ሁለት ችግኞች አሉ፣ እሱም አንዱ ተማሪዎች ናቸው፣ ሁለተኛው ደግሞ ለቀጣይ ትውልድ የሚተላለፈው የዚህ የአረንጓዴ ልማት ዘርፍ ነው ሲሉ አንስተዋል ማለት ነው። ስለዚህ ይህንን መምህራንም ተማሪዎችም ሁላችንም ተጋግዘን
ሁለቱንም ችግኞች በመንከባከብ ለሀገር ልማትና እድገት እንግዲህ ለቀጣይ ትውልድ ልናስረክብ ይገባል ሲሉም ነው መልእክታቸውን ያስተላለፉት። እንደዚሁ የደቡብ ክልል የትምህርት ቢሮ ኃላፊ እንግዲህ እዚህ አርባ ምንጭና ደቡብ አካባቢ ብዙ ጊዜ ሲነሳም የምናውቀው እኛም በተለያዩ ጊዜያት በምስሎችም ለተመልካቾቻችን ያደረስናቸው አረንጓዴ የለበሰ አካባቢ መሆኑ ይታወቃል። ይህንንም እንግዲህ አረንጓዴነት ጠብቆ መቆየት ያስቻለው በአካባቢው ማንም ሰው ያለ ለልማት እንኳን ቢፈለግ የሀገር ሽማግሌዎች ፈቃድ ሳይሰጡ ደን እዚህ አካባቢ ላይ አይቆረጥም። ስለዚህ አካባቢው ላይ ያሉ ሀብቶችን ለማስጠበቅ አንዱ እንደዚህ አይነት ባህላዊ የሆኑ ስርዓቶቻችንና ህጎችን መጠበቅ በራሱ ትልቅ ተሞክሮ ነው። ስለዚህ ሌሎች አካባቢዎችም ችግኝ ከመትከል ባለፈ የተተከሉት እንዲጸድቁ የማድረግ ከዛም ባለፈ ደግሞ ከጸደቁም በኋላ እንዳይቆረጡ የማድረግ ተግባር ላይ ሁሉም እንግዲህ ከአርባ ምንጭና አካባቢዋ ተሞክሮን መውሰድ ይገባል ሲሉ መልእክታቸውን አስተላልፈዋል ማለት ነው። እንደ አጠቃላይ በዛሬው ዕለት እንግዲህ የትምህርት ዘርፉ ሊተክል ያሰባቸውን በዚህ በክረምት ወራት 500 ሚሊዮን ችግኞችን ለመትከል የመጀመሪያው የማስጀመሪያ መርሃ ግብር በአርባ ምንጭ ተከናውኗል ማለት ነው። ሁሉም በዘርፉ የተሳተፉ አካላቶችም ችግኞችን በየአካባቢው ስንተክል እንንከባከብ፣ እንጠብቅ እንደተባለውም ደግሞ እንደ ሀገራዊ ጥሪው ኢትዮጵያን አልፎም ደግሞ ጎረቤት ሀገሮቻችንም ጭምር አሁን ችግኞች በመላክ እየተደረገ ያለውን አረንጓዴ የማልበስ መርሃ ግብርን እንደግፍ ሲሉ መልእክታቸውን አስተላልፈዋል። እንደ አጠቃላይ ያለው መርሃ ግብር ይህንን ይመስላል። ሳለ መልካም ሪፖርተራችን ሄኖክ ተሰማም ከአርባ ምንጭ በስልክ መስመር ላይ ተገኝተ ላደረስክ መረጃ እጅግ አድርጌ አመሰግናለሁ። መልካም ቀን ይሁንልን። ክቡራን ተመልካቾቻችን አሁንም እዚሁ የአረንጓዴ አሻራ መርሃ ግብር ላይ ቆይታ እናደርጋለን። ችግኞች እንዴት መተከል አለባቸው፣ የሚተከሉ ችግኞች ምን አይነት መሆን ይገባቸዋል፣ እንዴት መተከል አለባቸው፣ እንዲሁም የት አካባቢ መተከል አለባቸው የሚለውን ጉዳይ አስመልክቶ በጉለሌ እጽዋት ማዕከል የስነ ምህዳርና የብዝሃ ሕይወት ተመራማሪ ዶክተር ታለሞ ሴታ በአዲስ ማለዳ መረጃችን እዚህ ስቱዲዮ ተገኝተው ያደረሱንን መረጃ አብረን እንከታተል። አረንጓዴ አሻራን በሚመለከት በተለያዩ ሀገሪቱ ክፍሎች እየተከሉ ነው። አሁን በጣም እየተሻሻለ መጥቷል ማለት ነው። የሚተከሉ እጽዋቶች ሀገር በቀል እንዲሆኑ እንዲሁም ደግሞ አተካከሉም በየሚተከልበት አካባቢዎች ባለሙያ ስላለ ባለሙያው በሚያስረዳው መልክ ቢተክሉ ጥሩ ነው። ዛፍ ሲንተክልና የፍሩት ወይም ደግሞ የፍራፍሬ ዛፎችን ሲንተክል ከሚተከላው የጉድጓድ መጠን ጀምሮ የተለያዩ ናቸው። ለምሳሌ ፍሩት ክሮፕ ለመትከል ቢፈለግ የሚቆፈረው ጉድጓድ ከ10-15 ሜትር ጥልቀት ሊኖረው ይችላል። እንደየ ችግኙ ሳይዝ በእርግጥ የሚቆፈረው ፒት ወይም ደግሞ ጉድጓድ ልዩነት አላቸው። አድጎ በጣም ትልቅ የሚሆን ዛፍ ለመትከል ሲተከል ያለው የዛፉ ሳይዝ ታውቆ በዛው መጠን ነው ጉድጓዱ የሚተከለው። ሁሉም የራሱ ሳይንስ አለው። ለመትከል በምንወስድበት ጊዜ ችግኞች ብዙ ጊዜ በላስቲክ ውስጥ ነው የሚሆኑት። ላስቲኩንም ስንቀጠው በጣም በጥንቃቄ ማድረግ አለብን። ዛፍ ሲንተክል ራሱ አንስ ያለ ዛፍ ሰፋ ባለ ጉድጓድ ላይ ወደ ውስጥ ጥለን ከሆነ ውሃ ይሞላና በኋላ ይቃጠላሉ፣ አየር ስለማያገኙ ውሃ ሲሞላል። ስለዚህ ምን መደረግ አለባቸው? ጉድጓዱ እንኳን በጣም የጠለቀ ከሆነ አፈር ሞልተን በችግኙ ሳይዝ አድርገን አፈር መመለስ ያለብን እሱ ጋር በጣም ጥንቃቄ ያስፈልጋል ማለት ነው። መንከባከብ ትልቁ እና ዋናው መሆን አለበት። እጽዋትን መንከባከብ ቀላል አይደለም፣ በጣም ብዙ ኮስት አለው። ውሃ አለው፣ ማረም አለ፣ ኮምፖስት ማድረግ አለ፣ መጠበቅ መኮትኮት አለ፣ ብዙ ነገሮች አሉት። ስለዚህ እዛ ጋር ሲንተክል ግን ባለቤቱ ማን ነው? ያ አካባቢ ይሄን እጽዋት የሚጠብቅ ባለቤቱ ማን ነው? ወርኪንግ ቱጌዘር የሚል እንትን ኢንቫይሮንመንት ሊኖርን ይገባል። ሰዎች መስሪያ ቤቶች እርስ በርስ ተግባብተው አንድን አካባቢ ለመጠበቅ ተስማምተው ከተቻለ ሜሞራንደም ኦፍ አንደርስታንዲንግ አድርገው ነው አንድን ችግኝ መትከል ያለባቸው። ያ ባልሆነበት ሁኔታ ባለቤት ላይ ኮሚናል የሆኑ አሁን መሬት ላይ ተተክሎ ከሄደ እኔም አንቺን ነው የምጠብቀው፣ አንቺን ነው የምጠብቀው። ከአመት በኋላ ስንሄድ የተከልነውን ዛፍ ላናገኘው እንችላለን።
በተያዘው ክረምት የበጎ ፈቃድ ተግባር ደጋፊ የሚያስፈልጋቸው ምስኪን ወገኖችን ቤት በማደስና በሌሎች ድጋፎች እገዛ በማድረግ ኃላፊነትን መወጣት እንደሚገባ ተገለጸ። የአዲስ አበባ ብልጽግናና ፓርቲ ጽህፈት ቤት ኃላፊ አቶ መለስ አለሙ በየካ ክፍለ ከተማ ወረዳ 2 ፈረንሳይ አካባቢ የክረምት በጎ ፈቃድ መርሃ ግብር የአቅመ ደካሞችን ቤት በማደስ አስጀምረዋል። ሪፖርተራችን ህሊና ዮሐንስ በዚህ ጉዳይ ላይ ተጨማሪ መረጃ አላት። አላመንኩም። ወይዘሮ ወተንዳባ በየካ ክፍለ ከተማ ወረዳ 2 ፈረንሳይ አካባቢ ኑሯቸውን ካደረጉ 6 አስርተ ዓመታትን አሳልፈዋል። በዚሁ ቤታቸው ልጆቻቸውን አሳድገዋል፣ ማህበራዊ ህይወትንም አሳልፈውበታል። ወይዘሮ ወተን ትናንት አፈር ቆፍረው ጭቃ አብክተው ቤት ይገነቡ የነበሩ ልጆቻቸው ዛሬ ላይ ደክመው የሰው እጅ በመጠባበቅ ያልጋ ቁራኛ ሆነዋል። ከጤናቸው ችግር ጋር ተደማምሮ የቤታቸው ምቹ አለመሆን ለሳቸው ሰቆቃ ነው። በጭቃለጥፌ አፈር ተሸክሜ ዛሬ አፈር ያቦካውም ደግሞ ለጥፌ እንደዚህ ነው ኑሮ። አቅሜ አነሰ። አሁን አቅሜ አነሰ፣ መናገርም አልቻልኩም። የሚበላ የለም፣ የሚጠጣ የለም። ጀንበር ወይዘሮ እርጥባን አየለ የወይዘሮ አወተን ጎረቤት ናቸው። መጡ፣ ታመሙ፣ መኪና መሀል ላይ ገጭቷቸው ነበረ። ታመው እዚሁ ድነው ይኸው አሁንም እዚሁ ነው ያሉት። ሌላ ማንም የሚረዳቸው የለም። ያው ጎረቤት ነው ውሃ ሲጠማቸው ምችለው እኛኛው ያገኘናትን እንኩችን ጉረሱ አይዞት ሰው ያለ ያለውን ያደርግለታል እንጂ ሌላ ሰው ማንም የሚረዳቸው ነገር የለም። ጠራቸው ያፈሳል፣ በውስጣው እንዲህ ነው ያፈሳል። የአዲስ አበባ ከተማ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መለስ አለሙና የክፍለ ከተማ አስተዳደር በፈረንሳይ አካባቢ የሚገኘውን የወይዘሮ አወተን ቤትን ጨምሮ በክረምት በጎ ፍቃድ አገልግሎት 16 የአቅመ ደካማ ቤቶችን በማደስ አስጀምረዋል። አዲስ አበባ ውስጥ ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች፣ የተለያየ ማህበራዊና ኢኮኖሚያዊ ችግር የተጋለጡ ወገኖቻችንንም ጭምር እያሰብን አዲስ አበባን የማበልጸግ ጉዟችንን አጠናክረን እንቀጥል። የክፍለ ከተማው ምክትል ዋና ስራ አስፈጻሚ አቶ አስፋው ተክሌ በያዝነው የክረምት በጎ ፍቃድ አገልግሎት በክፍለ ከተማው 100 የሚሆኑ የአቅመ ደካማ ቤቶች ይታደሳሉ በማለት በበጎ ፍቃድ ተግባሩ ሁሉም የህብረተሰብ ክፍል እንዲሳተፍም ጥሪ አቅርበዋል። እንደ ከተማችን ሰፊው የህብረተሰብ ክፍል ተጠቃሚ የሚሆንበትን ስራ በሰፊው እየሰራን መጥተናል። በዚህ አመት ብቻ ከ39 ሚሊዮን ብር በላይ በማስተባበር አቅመ ደካሞችን እየረዳን የመጣንበት ስራ በክረምት በጎ ፈቃድም የበጎ ፈቃድ ወጣቶችን ህብረተሰባችንን ሁሉንም አጠቃላይ የባለድርሻ አካላትን በማሳተፍ በዚህ 3 ወር ብቻ ከ100 በላይ የአቅመ ደካማ ቤቶችን ለማደስ ዝግጅታችንን አጠናቀን ወደ ስራ እየገባንበት ያለ ሁኔታ ነው ያለው። ወይዘሮ ወተን በበጎ ፍቃድ በሚደረግላቸው ድጋፍ ደስተኛ በመሆናቸው ከችግራቸው ፋታ ለሚሰጧቸው በጎ ፍቃደኞችም ምስጋናን አቅርበዋል። አላመንኩም እዚህ ደረጃ ደርሳለሁ ብዬ አላመንኩም። አመሰግናለሁ እግዚአብሔር። ሰው ብድር አይከፍልም፣ እግዚአብሔር ነው ብድር የሰው ብድር የሚከፍል። ሰው ምንም ጉዳይ ላይ የለም፣ ጉዳይ ላይ ይኖራል አይኖርም። እግዚአብሔር ብድራቸውን በየቤታቸውን አገራችን አማን አድርጎ መንግስታችን አማን አድርጎ አቆሞ በሰው እንደ እናት እንደ አባት ያኖርል። በደም ልገሳ፣ አቅመ ደካሞችን ቤት በማደስ፣ በትምህርት ስልጠና፣ በመንገድ ትራፊክ ደህንነትና እንዲሁም በሌሎች የሙያ መስኮች በክረምት የበጎ ፍቃድ አገልግሎት የሚሰጥ መሆኑም ይታወቃል። የፌዴራል የፍትህና ህግ ምርምርና ስልጠና ኢንስቲትዩት ከአእምሮ ጤና ከባህላዊ ህጎችና የግጭት አፈታት ዘዴዎች ዙሪያ ከባለድርሻ አካላት ጋር ምክክር እያካሄደ ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ሰለሞን ወልዴ በቀጥታ መስመራችን ላይ ይገኛል። ከእሱ ጋር የተወሰነ ቆይታ የምናደርግ ነው የሚሆነው። ሰለሞን እንደምን ውለሃል? እስኪ አጠቃላይ በውይይቱ የተነሱ ዋና ዋና ርዕሰ ጉዳዮች ምን ይመስላሉ? ለአድማጭ ተመልካቾቻችን አድርስልኝ። አመሰግናለሁ ሳለ። የፌዴራል የፍትህና ህግ የምርምርና ስልጠና ኢንስቲትዩት በዛሬው ዕለት የተለያዩ ጥናቶች እንዲቀርቡ አድርጓል ማለት ነው። ተቋሙ ከዚህ ጋር በተያያዘ በተለያየ መንገድ ጥናቶች እንዲሰሩ በጋራ እንቅስቃሴ ያደርጋል። ከዛ ጋር ተያይዞ በዛሬው ዕለት ወደ 3 ገደማ የሚሆኑ ጥናቶች ናቸው የቀረቡት። በዚህ ጥናት ላይ ደግሞ ከተለያዩ ክልሎች የመጡ የፍትህና በጤናው መስክ ላይ ያሉ ባለሙያዎች
ተሳትፏል ማለት ነው። ከዚህ ጋር ተያይዞ በተለይ ከአምሮ ህመም ጋር እንዲሁም ደግሞ ከባህላዊ እርቅና ሽምግልና ጋር የተያዙ እንዲሁም የፌዴራል ፍርድ ቤቶች አፈጻጸምን የተመለከቱ የተለያዩ የዳሰሳ ጥናቶች ተከናውነው በዛሬው ዕለት ከነኚህ ባለድርሻ አካላት ጋር ምክክር ተደርጓል ማለት ነው። በተለይ የአምሮ ህሙማን ጋር በተያያዘ በሀገራችን ሌሎች ዓለም ሀገራት ላይ እንዳለውና እንደተስፋፋ ሁሉ በሀገራችን የአእምሮ ህመም እየተስፋፋ እንደሆነ ነው የተገለጸው። በተለይ ኢትዮጵያ ላይ ካሉ ህመሞች መካከል 11 በመቶ የሚሆነው የአእምሮ ህመም እንደሆነ ነው በጥናቱ የተገለጸው። በዚህ ጥናት ላይ በተለይ ከነኚህ ህሙማን ውስጥ አጠቃላይ ከአእምሮ ህሙማን ውስጥ 10 በመቶ ያክሉ እንኳን ወደ ህክምና ተቋም እንደማይመጡ ነው ጥናቱ የገለጸው ማለት ነው። ስለዚህ ጥናቱ እንደ ጥቆማም እንደ ሪኮመንዴሽን የሚያስቀምጣቸው ጉዳዮች አሉ። በተለይ በሀገሪቱ ላይ ያሉ የህክምና ተቋማት የአእምሮ ህክምና ተቋማት መስፋፋት አለባቸው። ከዚህ ጋር የተያያዙ ደግሞ ከአእምሮ ህመም ጋር የተያያዙ ህጎች፣ ወጥ የሆኑ ህጎች መውጣት እንዳለባቸው ነው ጥናቱ ያመላከተው። ከዛም ባሻገር በተለይ በዚህ መስክ በአእምሮ ህሙማን ህክምና መስክ የሚሰለጠኑ ባለሙያዎች ቁጥር ማደግ እንዳለበት ጥናቱ አመላክቷል። ከዚህ ባሻገር ደግሞ በተለይ ከባህላዊ ሽምግልና ጋር የተያያዙ ጉዳዮችም ተነስተዋል። ኢትዮጵያ በርከት ያለ ዘርፈ ብዙ ባህላዊ ሴቶች አሏት። ከባህላዊ ሽምግልና ጋር በተያያዘ በተለይም በተደጋጋሚ የሚገለጸው ከጋሞ አባቶች ጋር ከጋሞ ሽማግሌዎች ጋር የተያያዙ የሽምግልና ባህሎች በቅርብ የታዩ በተግባር የታዩ ምሳሌዎች እንዳሉ ነው በጥናቱ ሲጠቀስ የነበረው። እነኚህን የመሳሰሉ በተለያዩ የሀገሪቱ ክፍሎች ያሉ ባህላዊ እሴቶች አሉ። እነዚህ ባህላዊ እሴቶችን ተገን ተደርጎ የተጠኑ በርካታ ጥናቶች እንዳሉ ነው የተጠቀሰው። ሆኖም ግን ህጋዊ ተቋም ወይም ህጋዊ ሰውነት ይዞ ይህ ተግባራዊ እንዲሆን በተለይ መንግስት ብቻ ሳይሆን ህብረተሰቡን በዚህ ረገድ በተለይ ሀገራዊ መግባባትና እርቅ እንዲመጣ ለማድረግ ህብረተሰቡ የራሱን ተሳትፎ እንዲያደርግ እነኚህ ሴቶችን መጠቀም አለበት የሚል ሌላኛ ጥናትም ቀርቧል ማለት ነው። በተለይ ተቋማዊ ማድረግና ኢትዮጵያ ያላትን ከባህላዊ ሽምግልና ጋር የተያያዙ እሴቶችን ወደ ህጋዊ መንገድ አምጥቶ እነሱን ተቋማዊ አድርጎ ወደ ተግባር መግባት እንደሚያስፈልግ ነው የተጠቀሰው ማለት ነው። እንዲሁም ደግሞ በሶስተኛ በኩል የቀረበው ጥናት የፍርድ ቤቶች ጉዳይ ነው። ፍርድ ቤቶች የፍርድ አፈጻጸም ላይ ያለው መስተጓጎልና ያሉ በደንበኞች ላይ ያሉ እንግልቶች መቅረፍ በሚቻልበት መንገድ ላይም ጥናቶች ቀርበው ውይይት ተደርጓል ማለት ነው። ቀደም ብዬ የጠቀስኳቸው ከተለያዩ ክልሎች የመጡ የጤና ባለሙያዎች ተሳትፏል። የፍትህ መስኩ ባለሙያዎች እዚህ ላይ ተገኝተዋል ማለት ነው። ስለዚህ በቀጣይ እነኚህን ጉዳዮች ጥናቶቹ ያስቀመጧቸውን ጉዳዮች ወደ ህግና ወደ ተቋማዊ አሰራር በማምጣት አገሪቱ ላይ ያለውን በተለይ ከአእምሮ ጤና ጋር የተያያዙ ጉዳዮች ላይ ትኩረት ሰጥቶ መሰራት እንዳለበት፣ ሀገራዊ መግባባትና እርቅም እንዲመጣ ደግሞ በተለይ ባህላዊ የሽምግልና እሴቶች ተግባራዊ መደረግና አገልግሎት መስጠት እንዳለባቸው ነው በውይይቱ ላይ የተጠቀሰው ማለት ነው። አጠቃላይ የነበረው መድረክ ይህን ይመስላል። መልካም ሪፖርተራችን ሰለሞን ወልዴ በቀጥታ መስመር ተገኝተ ላደረስከን መረጃ እጅግ አድርጌ አመሰግናለሁ። መልካም ቀን ይሁንልህ። ክቡራን ተመልካቾቻችን እየተከታተላችሁ የምትገኙት ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን እየተላለፈላችሁ የሚገኘውን የቀትር የዜና አዲስ መረጃዎቻችን ነው። አሁንም መረጃዎቻችን በቀጥታ ወደ እናንተ እየደረሱ ነው። እየተከታተላችሁንም ስለሆነ እጅግ አድርገን እናመሰግናለን። የአዲስ አበባ ከተማ አስተዳደር ያስገነባው የአርቲስት አጫሉ ሁንዴሳና የጀኔራል ሳረ መኮንን የመታሰቢያ ሐውልት ስራ ተጠናቆ ለምረቃ ዝግጁ ሆኗል። አርቲስት አጫሉ ሁንዴሳና ጀኔራል ሳረ መኮንን ለነበራቸው ሀገርን የማገልገል ስሜትና የሰብአዊ መብት ተቆርቋሪነት የከተማ አስተዳደሩ ካቢኔ ባሳለፈው ውሳኔ መሰረት በከተማ አስተዳደሩ ሙሉ ወጪ ተሸፍኖ ሐውልቶቹ መገንባታቸውም ተገልጿል። በዚህ ጉዳይ ላይ ሰብስቤ ባዩ ተጨማሪ መረጃ አለው። ልክ የዛሬ ዓመት ነበረ ተወዳጁ ድምፃዊ ሀጫሉ ሁንዴሳ በክፉ ሰሪዎች እጅ ሕይወቱ ያለፈው። አርቲስት ሀጫሉ ሁንዴሳ በስራዎቹ የህዝቦች እኩልነት፣ የሰብአዊ መብት መከበርና መሰል ጉዳዮች በስፋት ሲያንጸባርቅ ነው የቆየው። አርቲስቱ ከተሰዋ በኋላ የተለያዩ መታሰቢያዎች በስሙ የተሰየሙ ሲሆን የአዲስ አበባ ከተማ አስተዳደርም በወቅቱ የመታሰቢያ ሐውልት በስሙ በተሰየመው ፓርክ ውስጥ እንደሚያቆምለት አስታውቆ የመሰረት ድንጋይም ተቀምጦ ነበረ። በዚሁ መሰረትም የከተማ አስተዳደሩ ካቢኔ በወሰነው መሰረት በከተማ አስተዳደሩ ሙሉ ወጪው ተሸፍኖ የተገነባው ሐውልት ተጠናቆ ለምረቃ መብቃቱን የከንቲባ ጽህፈት ቤትና የካቢኔ ጉዳዮች ኃላፊው አቶ ጥላሁን ወርቁ ይናገራሉ። ይህ ሐውልት በምንወደውና አርቲስትና አክቲቪስት አጫሉ ከአቋሙ ጋር በተያያዘ ከሰብአዊ መብት ካለው ሙግት ጋር በተያያዘ አሟሟቱ
ከዛ ጋር የተያዘ እንደመሆኑ ይሄንኑ መታሰቢያ ሐውልት የከተማ አስተዳደሩ ካቢኔ ወስኖ በከተማ አስተዳደሩ በጀት እንዲሰራ ተደርጓል። የከተማ አስተዳደራችን ግን በአርቲስቱ ስም የተሰበሰበውን በወቅቱ ድጋፍ ሙሉ በሙሉ ለቤተሰቡ እንዲሆን በማድረግ በራሱ በከተማ አስተዳደሩ በጀት ይሄን ሐውልት አሰርቶ አጠናቋል። የአርቲስት ሀጫሉ ሁንዴሳ ሐውልት ዲዛይን ቤተሰቦቹና ሌሎች የኪነ ጥበብ ባለሙያዎች ተሳትፎበትና ስምምነት ተደርሶበት በውጭ ሀገር መቀረጹ ነው የአዲስ አበባ ኮንስትራክሽን ቢሮ ኃላፊ ኢንጂነር አያልነሽ ሀብተ ማርያም የሚናገሩት። መጀመሪያ የጀመረው ከኮንሰፕት ዲዛይን ነው። ኮንሰፕት ዲዛይኑ ላይ የተለያዩ መጠይቆችን በማድረግ ጽሁፎችን በማግኘት ፒክቸሮችም እንዲሁም ዲጂታል ኢንፎርሜሽኖችን በማጠናቀር በተደጋጋሚ በመገናኘት ከነዚህ አካላት ጋር ኮንሰፕት ዲዛይኑን አጠናቀን በዛ መሰረት ወደ ዲዛይኑ ተገባ። ወደ ዲዛይኑ ከገባን በኋላ እነዚህ አካላት ባሉበት በተደጋጋሚ 2D እና 3D ዲዛይን ተገምግሞ በአማራጭ የቀረቡ 2D እና 3D ዲዛይኖች ከተገመገሙ በኋላ ከሁሉም የተሻለውን መረጥን። በተመሳሳይ መልኩ የዛሬ 2 ዓመት ገደማ በሰኔ ወር ህይወታቸው በሰው እጅ ያለፈው የቀድሞ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ሳረ መኮንን መታሰቢያ ሐውልትም ተገንብቶ ለምረቃ ዝግጁ ሆኗል። ጀነራል ሳረ የነበራቸው የሀገር ፍቅርና አገልግሎት ከግምት ውስጥ ገብቶ ሐውልት እንዲገነባላቸው የከተማ አስተዳደሩ ካቢኔ ባሳለፈው ውሳኔ መሰረት ሐውልቱ መገንባቱን አቶ ጥላሁን አብራርተዋል። ጀነራል ሳረ በኢትዮጵያ ታሪክ በተለይም ደግሞ ከለውጡ መንግስት ጋር በመሆን በጽኑ አቋም ኢትዮጵያን ለማሻገር በኢትዮጵያዊነት ወኔ ከፍተኛ ትግል ሲያደርጉ የነበሩ አሟሟታቸውም ከዚሁ ጽኑ አቋማቸው ጋር የተያያዘ ነው ብሎ ስላመነ የአዲስ አበባ ከተማ አስተዳደር ይህን የመታሰቢያ ሐውልት በዚህ በአማረ ስፍራ ሊያሰራላቸው ችለዋል። ሙሉ ወጪውን የከተማ አስተዳደሩ ነው የቻለው። የጀነራል ሳረ መኮንን ሐውልት ዲዛይን በቤተሰቦቻቸውና በባለሙያዎች የጋራ ስምምነት እንደተዘጋጀና እንደተቀረጸ ኢንጂነር አያልነሽ ይናገራሉ። በቀድሞ መከላከያ ኢታማጆር ሹም በነበሩት በጀነራል ሳረ መኮንን መታሰቢያ ሐውልት ቦታን ያለ ነው። እንግዲህ ስንጀምር ከአሳታፊ በሆነ መልኩ ኮንሰፕት ዲዛይኑን ቤተሰቦቻቸው፣ ወዳጆቻቸው፣ የከተማው አስተዳደር እንዲሁም ኮንስትራክሽን ቢሮ ባለሙያዎች ባሉበት ሁኔታ ኮንሰፕት ዲዛይኑ ላይ ረጅም ውይይት በማድረግ ወደ ዲዛይን ወደ 2D እና 3D ዲዛይን ተገብቶ ያም አሳታፊ በመሆነ መልኩ አማራጭ ዲዛይኖች ቀርበው በዛ የተሻለውን ወይም ደግሞ ጥሩ የሆነውን ዲዛይን በመምረጥ አርቲስት ተስፋዬ ገብረየስ በሚባል የሐውልት ስራው ተከናውኗል። የሲቪል ወርኩ የላንድስኬፕ እና እንዲሁም ደግሞ የግሪን ስራው በቫርኔሮ ኮንስትራክሽን የተከናወነ ነው ያለው። ያለቀ ስራ ነው፣ ተከናውኗል። አሁን እንደምታዩት ሐውልቱም ሆነ ሲቪል ወርኩ የላንድስኬፕ ስራው በአጠቃላይ ተጠናቆ ለምርቃት እየተዘጋጀን ያለንበት ጊዜ ነው ማለት ነው። የሁለቱ የሀገር ባለውለታዎች ሐውልት በቅርብ ቀን ተመርቆ ለሕዝብ ክፍት ይሆናል ተብሎ ይጠበቃል። ክቡራን ተመልካቾቻችን፣ አሁን የምናልፈው ደግሞ ወደ ተለያዩ የጤና መረጃዎች ነው። እንግዲህ ጤና ስናነሳ ደግሞ ቀዳሚ የምናደርገው ወቅታዊ የሆነውን የኮቪድ-19 ወረርሽኝ ነው። ይህንን በተመለከተ ደግሞ ሪፖርተራችን አቡቻሌ መረጃዎችን ሊያደርሰን እዚህ ስቱዲዮ ይገኛል። ከእሱ ጋር የተወሰነ ቆይታ የምናደርግ ነው የሚሆነው። አቡ እንደምንላል? እንደምንላል ሳልገብል። መልካም። እስኪ አጠቃላይ በሀገር አቀፍ አህጉር አቀፍና እንደዚሁም ዓለም አቀፍ ያሉት የኮቪድ-19 ወረርሽኝ ያለበት ሁኔታ ምን ይመስላል ለአድማጭ ተመልካቾቻችን አድርስልን። አመሰግናለሁ ሳለ ገብርኤል። እንግዲህ እንደሚታወቀው አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የኮቪድ-19 አስቸጋሪና ፈታኝ በሆነባቸው ጊዜያት ሁሉ የሚያደምጡን ተመልካቾቻችንና ዜጎቻችን ኢትዮጵያውያን ተፈላጊውን ጥንቃቄ እንዲያደርጉ በሚል በየዕለቱ የሚወጡ አሃዛዊ መረጃዎችን በመንተራስ መረጃዎችን ማድረሳችን ይታወቃል። ዛሬ የምናደርገው ይሄ ነው። እንቀጥላለን መረጃ ማድረሳችን ማለት ነው። እንግዲህ ተመልካቾቻችን በዚሁ በኮቪድ-19 የኮሮና ቫይረስ ወረርሽኝ ዙሪያ ሀገራችን ኢትዮጵያ፣ አህጉራችን አፍሪካና በዓለም አቀፍ ደረጃ ደግሞ የተከሰቱ ዋና ዋና በትላንትና ሁለት የታዩ ዋና ዋና የኮቪድ-19 አህዳዊ መረጃዎችን ወደ እናንተ ማድረሳችን የምንቀጥል ነው የሚሆነው። ቀዳሚ የምናደርገው
ሀገራችን ኢትዮጵያ ነው። በትላንትና ሁለት እሁድ ለት ማለት ነው የተደረጉ ዋና ዋና የኮቪድ-19 የኮሮና ቫይረስ ወረርሽኝ የምርመራና ሌሎች አሃዞችን በተመለከተ ወደ እናንተ እናደርሳለን። ቀዳሚም እናደርገው ምርመራ ነው። እንግዲህ በትላንትና ሁለት እሁድ ማለት ነው ኢትዮጵያ በአጠቃላይ 3334 የሚደርሱ የኮሮና ቫይረስ የኮቪድ-19 ማለት ነው ምርመራ ወይም ሳምፕሎችን ወስዳ ነበር በትላንትና ሁለት። ከነዚህ መካከል 54 የሚደርሱ ኢትዮጵያውያን ዜጎች በዚሁ የኮቪድ-19 የኮሮና ቫይረስ ወረርሽኝ መጠቃታቸው ተረጋግጧል ማለት ነው በትላንትና ሁለት። ከነዚህም ውስጥ እንግዲህ በትላንትና ሁለት ማለት በሚቻል ሁኔታ 553 የሚደርሱ ዜጎቻችን ደግሞ ከዚሁ የኮቪድ-19 ኮሮና ቫይረስ ወረርሽኝ አገግመው ወደ ማህበረሰቡ መቀላቀል እየቻሉ ናቸው፣ ከበሽታው አገግመው ማለት ነው። በትላንትና ሁለት እንግዲህ 5 የሚደርሱ ዜጎቻችን ነው በዚህ የኮሮና ቫይረስ ያጣ ነው ማለት ነው። እንግዲህ ሳለ ገብርኤል፣ አንተም እንደምታውቀው ተመልካቾቻችንም በየቀኑ ከምናደርሱ መረጃ መሰረት በየዕለቱ ለህልፈት የሚዳረጉ ዜጎቻችን ቁጥር በተለይ ከአንድ ወር በኋላ ዝቅተኛ አሃዝ ነው እየተመዘገበ የሚገኘው። ምንም እንኳን እነዚህ 5 ዜጎቻችን በቤተሰቦቻቸው በአካባቢያቸውና በማህበረሰባቸው ያላቸው ትርጉም ቀላል የሚባል ባይሆንም በአሃዝ ደረጃ በቁጥር ደረጃ ግን ከቅርብ በተለይ ከአንድ ወሩ በኋላ እያስመዘገብን ያለ የሚገኙ የሞት አሃዞቻችን አነስተኛ ናቸው ይበል የሚያሰኝ ነው። እንግዲህ ያው ዜጎቻችንም ተገቢውን ጥንቃቄ እያደረጉ ስለመሆናቸው እነዚህ አሃዞቻችን የሚያሳዩ ናቸው። እንግዲህ በአጠቃላይ አሁን ባለው ሁኔታ በተለያዩ የጤና ተቋማት በዚሁ በኮቪድ-19 ተጠቅተው ሕክምና እየተደረገላቸው የሚገኙ ወይም በጽኑ የታመሙ አጋዥ የመተንፈሻ መሳሪያዎች እንዲሁም ሌሎች የሕክምና ግብዓቶችን እያገኙ የሚገኙ ዜጎቻችንም 156 ናቸው። በአጠቃላይ እስካሁን ባለው ሁኔታ እንግዲህ አስፈላጊው ጥንቃቄ እየተደረገ ከዛም ባሻገር የኮሮና ቫይረስ መከላከያ ክትባቶች እየተሰጡ ነው የሚገኙት በኢትዮጵያና አሁንም እየተደረገ የሚገኘው ጥንቃቄ እንደቀጠለ ነው የሚገኘው። ምንም እንኳን የኮቪድ-19 ኮሮና ቫይረስ ወረርሽኝ አሁንም ፍቱን መድኃኒት ባይገኝለት ማለት ነው በኢትዮጵያ አሁን ባለው ሁኔታ 12575 የሚደርሱ ዜጎቻችን በዚሁ የኮቪድ-19 የኮሮና ቫይረስ ተጠቅተው አስፈላጊውን ህክምና ክትትል እየተደረገላቸው የሚገኙ ናቸው። አሊያም ደግሞ በቤታቸው ሆነው ለሌላው ላለማስተላለፍ ተገቢውን ጥንቃቄ እያደረጉ የሚገኙ ዜጎቻችን ናቸው። ይህ አሃዝ እንግዲህ በትላንትናው ዕለት የተመዘገበ ነው። በአጠቃላይ ከአርብ ጀምሮ ባለው ማለት የሳምንቱ የመጨረሻ ቀናት ያለውን አሃዝ ስንመለከት በአጠቃላይ የሞቱ ዜጎቻችን ቁጥር 18 ነው። የዛሬውን 5 ጨምሮ በትላንትናው ዕለት 7፣ ከዛ ወዲያ ባለው አርብ ዕለት ደግሞ 6 ዜጎቻችን ያጣ ነው። በአጠቃላይ በሶስት ቀን ውስጥ 18 ኢትዮጵያውያን በኮቪድ-19 ኮሮና ቫይረስ ሳቢያ ለህልፈት የተዳረጉ ናቸው። በኮቪድ-19 የተያዙ ዜጎች ደግሞ 334 ናቸው። ያው ከአርብ ጀምሮ ለተመልካቾቻችን መረጃ ስላላደረስን በዚሁ ለመስጠት ያክል ነውና ወደ አፍሪካ መረጃችን ነው የምናመራው። በአፍሪካም ደግሞ ተመሳሳይ ነው። እንደዚሁ የኮቪድ-19 ኮሮና ቫይረስ ወረርሽኝ እየተመዘገቡ የሚገኙ ቁጥር ካለፉት ወራት አንጻር በጣም አሳሳቢ ከነበረበት አሃዝ ዝቅ እያለ የመጣበት ሂደት መሆኑን እናያለን። እንግዲህ በትላንትናው ዕለት ማለት ነው በኮቪድ-19 ኮሮና ቫይረስ ወረርሽኝ ምርመራ ተደርጎላቸው አጠቃላይ በአፍሪካ የተገኘባቸው ዜጎች ከግማሽ ሚሊዮን በላይ ናቸው። 545808 አፍሪካውያን ዜጎች በዚሁ በኮቪድ-19 ኮሮና ቫይረስ ወረርሽኝ የተገኘባቸው ናቸው። በትላንትናው ዕለት 15781 የሚደርሱ አፍሪካውያን ዜጎች በትላንትናው ዕለት አገግመው ወደ ቤታቸው ወይ ወደ ማህበረሰቡ እየተቀላቀሉ መሆናቸውን ልብ ይለዋል። እንግዲህ በአጠቃላይ በትላንትናው ዕለት በአፍሪካ 455 የሚደርሱ ዜጎች በዚሁ በኮቪድ-19 ኮሮና ቫይረስ ወረርሽኝ ለህልፈት ተዳርገዋል ማለት ነው። እንደ አህጉር አጠቃላይ ሲታይ ያለው አሃዝ ይህን ነው የሚመስለው። እስካሁን ባለው ሁኔታ እንግዲህ ቀደም ሲል እንዳልነው ከግማሽ ሚሊዮን በላይ የሚደርሱ አፍሪካውያን አሁን በኮቪድ-19 የኮሮና ቫይረስ የተጠቁ ናቸው። በትላንትናው ዕለት 27500 የሚደርሱ አፍሪካውያን ዜጎች ደግሞ በዚሁ ቫይረስ ተጠቂ ሆነው እየተገኙ ናቸው። አሁንም በአፍሪካ ደቡብ አፍሪካ፣ ሞሮኮ፣ ቱኒዚያ እና ኢትዮጵያ ከ1-4 በዚሁ የኮቪድ-19 ኮሮና ቫይረስ ወረርሽኝ በመጠቃትም በርካታ ዜጎቻቸውን ለህልፈት በመዳረግ ተከታዩን ደረጃ ነው የሚይዙት። ወደ ዓለም አቀፍ አሃዞቻችን ነው የምንሄደው። በዓለም አቀፍ ደረጃ እንግዲህ በትላንትና ሁለት ብቻ በአንድ ቀን ማለት ነው ከ311268 የሚደርሱ ዜጎች በዚሁ የኮሮና ቫይረስ ኮቪድ-19 የተጠቁ ናቸው። 6279 የሚደርሱ ዜጎች ደግሞ በዓለም አቀፍ ደረጃ በዚሁ የኮሮና ቫይረስ ኮቪድ-19 ለህልፈት የተዳረጉ ዜጎች ናቸው። ምናልባት ሳለ ገብርኤልና ተመልካቾቻችን ይኸው 6279 አሃዝ ከዚህ ቀደም በተለይ ከአንድ ወር በፊት ባለው አሃዝ ምናልባትም የአንድ ሀገር ብቻ አሃዝ ነበር። እንደ ለምሳሌ እንደ ህንድ ባሉ እንደዚህ ላቲን አሜሪካ፣ ብራዚል የመሳሰሉ ሀገራት እጅግ በጣም ፈታኝ በነበረበት ጊዜ ውስጥ 6279 ምናልባትም የአንድ ሀገር አሃዝ ነበር። አሁን ግን በዓለም አቀፍ ደረጃ ላይ ያለው የሞት መጠን እጅግ በጣም እያሽቆለቆለ የሚገኝበት ሂደት ነው ያለው። እንግዲህ ይበል የሚያሳይ ነው። በዚሁም መቀጠል ይኖርበታል ብለን ተስፋ እናደርጋለን።
እስካሁን ባለው ሂደት እንግዲህ 80,000 የሚደርሱ የዓለማችን ዜጎች በጽኑ ታመው ህክምና ድጋፍ እየተደረገላቸው የሚገኙ በህክምና ባለሙያዎችም የቅርብ ክትትል እያደረጉ የሚገኙ ዜጎች ናቸው። በአጠቃላይ ባለም አቀፍ ደረጃ እስካሁን ባለው ጊዜ ድረስ 11,543,000 በላይ የሚደርሱ ዜጎች በዚሁ ቫይረስ ተጠቅተው ህክምና እየተደረገላቸው የሚገኙ ዜጎች ናቸው። በየዕለቱ በጣም በርካታ ቁጥር ያላቸው ናቸው። ለምሳሌ እንደ ትላንት ብናይ ወደ 23,273 ዜጎች ናቸው ያገገሙት። ይህን ያክል ቁጥር ያላቸው ዜጎች በየቀኑ እያገገሙ ነው። የሚያዙትም በዛው መጠን እየቀነሰ መጥቷልና ከዚሁ ከኮቪድ-19 ኮሮና ቫይረስ ወረርሽኝ ሙሉ በሙሉ የምናገግምበት ጽዱ የምንሆንበት ጊዜ ሩቅ እንዳልሆነ የሚያሳዩ ናቸው። ግን አሁንም ቢሆን ተመልካቾቻችንም አበክረን መጠየቅ የምንፈልገው ነገር የኮቪድ-19 ኮሮና ቫይረስ ወረርሽኝ መድኃኒት አልተገኘለትም፣ ፍቱን መድኃኒትም የለውም። ፍቱን መድኃኒቱ ራስን መከላከል ነው። በቅድመ መከላከል የአፍና አፍ መሸፈኛ ጭንብልን ማድረግ፣ ንጽህናን መጠበቅና ርቀትን መጠበቅ አሁንም በዓለም ጤና ድርጅትና በጤና ባለሙያዎቻችን አበክሮ እየተጠየቀ የሚገኝ ብቸኛው የመከላከያ መፍትሄ ነውና አሁንም እንግዲህ ስቱዲዮ ገብተን መረጃ ማድረሳችን ለሌላ ነገር አይደለም፣ ተመልካቾቻችን ተገቢውን ጥንቃቄ እንዲያደርጉ በሚል ነውና ሳህለ ገብርኤል፣ አንተም እኛም ዜጎቻችንም ከዚሁ ከኮቪድ-19 ወረርሽኝ ራሳችን ጠብቀን ሀገራችን፣ አህጉራችን፣ ዓለማችን እንጠብቅ ለማለት እንወዳለን። መልካም ሪፖርተራችን አቡቻሌ እዚህ ስቱዲዮ ተገኝተ ሰፋ ያለ መረጃ ስለ ኮቪድ-19 ለአድማጭ ተመልካቾቻችን ስላደረስክልኝ እጅግ አድርጌ አመሰግናለሁ። መልካም ቀን ይሆናል። አመሰግናለሁ። ክቡራን ተመልካቾቻችን አሁንም እዚሁ የጤና መረጃችን ላይ ቆይታ የምናደርግ ነው የሚሆነውም የጉበት በሽታ መንስኤና መከላከያ መንገዶችን በተመለከተ ሪፖርተራችን ቴዎድሮስ ሲሳ የጨጓራ አንጀትና ጉበት ስፔሻሊስት ከሆኑት ዶክተር መሐመድ ሽኩር ጋር ያደረገው ቆይታ አለ፣ አብረን እንከታተል። ዶክተር መሐመድ ሽኩር እባላለሁ። በሙያዬ ኢንተርኒስትና ጋስትሮኤንተሮሄፓቶሎጂስት ነኝ። ማለትም የውስጥ ደዌ ስፔሻሊስት፣ የጨጓራ የአንጀትና ጉበት ደግሞ ልዩ ስፔሻሊስት ነው። እንግዲህ ጉበት ስንል በሰውነታችን ውስጥ ካሉ ኦርጋኖች የሰውነት ክፍሎች ትልቁ ተብሎ የሚወሰደው ነው። ጉበት በሰውነታችን የቀኝ ክፍል ውስጥ ደረታችን ውስጥ አካባቢ ይገኛል። ጉበት ብዙ ስራዎችን ይሰራል። ከብዙ ስራዎች በጥቂቱ አንደኛ የምንወስዳቸውን የምንመገባቸውን ነገሮች ወደ ደም እንዲሄዱ ወደ ሰውነታችን እንዲሄዱ ያዘጋጃቸዋል። የምንወስዳቸውን መድኃኒቶች እና ሌላ ቶክሲክ የሆኑ ነገሮችን ደግሞ ዲቶክሲፋይ አድርጎ በማጣራት ከሰውነታችን እንዲወገዱ ያደርጋል። ጉበትን የሚያጠቁት ነገሮች በአብዛኛው በአደጉት ሀገራትም በእኛ ሀገርም አልኮል ነው። አልኮል ጉበት ላይ ጫና ፈጥሮ ጉበት እንዲጠቃ እንዲታመም ያደርጋል። አልኮል በብዛት ሲወሰድ ማለት ነው። አንዳንዴ በብዛትም ሳይወሰድ እንደ ሰውየው ፋስት አሴትሌተር እና ዲሌድ አሴትሌተር የምንላቸው አሉ። አንዳንድ ሰው ዶዝ ዲፔንደንት የሆነ በጣም ብዙ አልኮል ወስዶ የሚታመም አለ። ትንሽ አልኮል ወስዶ የሚታመም ሰው አለ። አልኮል አንዱ የጉበት ችግር አምጪ ነው። ብዙ ሰዎች አልኮሊክ ሊቨር ዲዚዝ ያማቸዋል። ሌላ አፍላቶክሲን የምንላቸው አሉ። እነዚህ አፍላቶክሲንስ ከምግብ ጋር የሚገኙ በሸጋታ መልክ ያሉና ጉበትን የሚያጠቁ ነገሮች ናቸው። መድኃኒቶችም እንደዚሁ ደግሞ ለተለያየ ምክንያት የምንወስዳቸው መድኃኒቶች ጉበትን ያጠቃሉ ማለት ነው። ከነዚህ ውስጥ በጣም የተለመደው ለሳንባ በሽታ የሚወሰዱ መድኃኒቶች፣ ለእድሜ ማራዘሚያ ለኤችአይቪ የሚወሰዱ መድኃኒቶች፣ ሁላቸው ማለት አይቻልም፣ የተወሰኑቱ በብዛት የሚወሰዱ የህመም ማስታገሻዎች እንደ ፓራስታሞል አይነት ያሉ ኤክሰሲቭ ሲወሰዱ ጉበትን ያጠቃሉ። ሌሎችም የካንሰር መድኃኒቶች፣ ይህም ማስታገሻ መድኃኒቶች ቅድም የጠቀስኳቸው ያለ ልክ ሲወሰዱ ያጠቃሉ። ጉበት በሽታ እንግዲህ ምልክቶቹ እንደየ በሽታ አምጪው ይለያያል። ከእጅ ወደ አፍ የሚገቡ አሉ። ከምግብ ጋር ንጽህናው ካልተጠበቀ ምግብና ውሃ ጋር ከእጅ ወደ አፍ የሚገቡ እንደ ሄፓታይተስ ኤና ኢ አይነቶቹ አሉ። ልክ እንደ ኤች አይቪ ደግሞ ከግብረ ስጋ ጋር ከደም ንክኪ ጋር የሚመጡ እንደ ሄፓታይተስ ቢና ከእናት ወደ ልጅ የሚተላለፉ በጽንስ የሚተላለፉ በስለት ነገር የሚተላለፉ ደግሞ እንደ ቢና ሲ አይነቶቹ አሉ። እንደገና ደግሞ ዲ የምንለው ከቢው ጋር አብሮ የሚኖር
ከእጅ ወደ አፍ የሚተላለፍ ይኖራል ማለት ነው። ስለዚህ መተላለፊያ መንገዳቸው እንዲህ ከሆነ ኢሚዲየትሊ አኪዩት የተያዘ ሰው የሚያሳያቸው ምልክቶች አሉ። አዲስ ሲጀምረው ማንም ሰው ሊለያቸው የሚችሉ ምልክቶች አሉ። አንደኛው የአይን ቢጫ መሆን ነው። የአይን ቢጫ መሆን ነው። ምናልባትም አይን ቢጫ ከመሆኑ በፊት ኦብዘርቭ የሚያደርግና በደንብ የሚከታተል ሰው ካለ ሽንት ላይ የሚታየው የሽንት ቢጫነት በጣም መደፍረስ፣ ወደ ቡና መለወጥ ምልክት ይኖራል። እነዚህ በሚታዩ የመጀመሪያዎቹ ምልክቶች ናቸው። ከዛ በተረፈ ታማሚው የምግብ ማቅለሽለሽ ስሜት ይኖረዋል። ከምግብ ማቅለሽለሽ አልፎ ድካም፣ ሌላ ጊዜ ይንቀሳቀስ የነበረ ሰው ተቀምጦ የድካም ስሜት ይሰማዋል። እነዚህ በቀላሉ የምናያቸው ምልክቶች ናቸው። ሌሎች በላቦራቶሪ ቴስት አድርገን የምናያቸው ሊቨር ኢንዛይም የምንላቸው መናጋቱን የሚያሳዩን ምልክቶች ይኖራሉ ማለት ነው። አኪዩት ሄፓታይተስ አጣዳፊ የሆነ የጉበት ህመም ወደ ክሮኒሲቲ የሚለወጥ አለ፣ የሚድን ደግሞ አለ። እንደገና ደግሞ ፉልሚናንት የምንለው ለሞት የሚያደርስ እና በከፍተኛ ደረጃ የሚያጣድፍ ሊሆን ይችላል፣ ወይ ደግሞ ወደ ክሮኒሲቲ ወደ ቆየ የጉበት ህመም ሊለወጥ የሚችልበት አለ። ወደ ቆየ ህመም ሲለወጥ የምናያቸው ደግሞ ጉበቱ ፌል ከማድረጉ ጋር ተያይዞ የሚመጡ ምልክቶች አሉ። ጉበትን ከመጀመሪያው መጠንቀቅ ያስፈልጋል። በህክምና የሚረዱባቸው በየደረጃው በህክምና የሚረዳበት ሁኔታ አለ። መጀመሪያ ላይ እንደጀመረ አኪዩት በነበረ ሰዓት እንዳይባባስ ማድረግ የሚቻልባቸው መንገዶች አሉ። ላለመያዝ መጀመሪያውኑ የምግባችንን ንጽህና መጠበቅ። ሄፓታይተስ ቢ እንደምታውቁት አሁን ለህጻናት ክትባት አለ፣ ለአዋቂዎችም ክትባት አለ። ክትባት ይሰጣል። ሄፓታይተስ ቢ ያለያዘው ሰው ክትባቱን መውሰድ። እንደገና ደግሞ በህክምናም በተወሰነ ደረጃ የመጡ መድኃኒቶች አሉ ለሄፓታይተስ ቢ፣ ሙሉ በሙሉ ባያጠፉትም። ሄፓታይተስ ሲን በተመለከተ ደግሞ ሙሉ በሙሉ በህክምና መጥፋት የሚችልበት ደረጃ ነው ያለው ክትባት ባይኖረውም። ስለዚህ ልክ እንደ ኤች አይ ቪ መተላለፊያ መንገድ የሚተላለፉትን ሄፓታይተስ ቢ እና ሲን ለኤች አይ ቪ የምናደርገውን አይነት ጥንቃቄ ማድረግ፣ ሄፓታይተስ ኤ እና ኢን ደግሞ የምንመግባቸው ምግቦችን ንጽህና መጠበቅ፣ እጃችንን መታጠብ፣ ምግብ የምናዘጋጅባቸውን እቃዎች ንጹህ ማድረግ፣ ሳኒቴሽናችንን መጠበቅ። ከሽንት ቤት ስንወጣ ከእጅ ወደ አፍ ስለሆነ የሚተላለፈው፣ ከሽንት ቤት ስንወጣ እጆቻችንን በንጽህና አድርገን ምግባችንን በንጽህና አድርገን ሄፓታይተስ ኤ እና ኢን መከላከል እንችላለን። በሐኪም ያልታዘዙ መድኃኒቶችን ደግሞ ግራና ቀኝ በራስ ለህመም ማስታገሻ አለመውሰድ፣ መጠናቸውና አይነታቸው ያልታወቁ መድኃኒቶችን አለመውሰድ። ባህላዊ መድኃኒቶችም ቢሆን የተጠኑ ካልሆነ ሊያስከትሉ የሚችሉትን ነገር ጥንቃቄ ማድረግ እና ከሁሉ በላይ ደግሞ አልኮልን በተመለከተ አልኮል ለጉበት እንደው በከፍተኛ ደረጃ ጉበትን የሚያጠቃ ነገር ስለሆነ ከአልኮል መቆጠብ አስፈላጊ ይሆናል። ስለዚህ ወደ ክሮኒሲቲ ሳይለወጥ አንድ መከላከል፣ መጀመሪያ ላለመያዝ፣ ከተያዙ ደግሞ በእርሊ ቀደም ብሎ ጉበቱ የበለጠ ተባብሶ እንዳይታመም የሚደረጉትን ጥንቃቄዎች ማድረግ አስፈላጊ ይሆናል። መድኃኒቶች አሉ። ስለዚህ ክትትል ያስፈልጋል ማለት ነው። የቫይረሱን መድኃኒት መውሰድ፣ ክትባቱን መውሰድ፣ እንዳይያዙ ጥረት ማድረግ፣ ከተያዙ በኋላ ሕክምና ማድረግ በጣም ኢምፖርታንት ነው።